هيوات هيوات يمشطو مزمروج بيوات قالي تمولو هيوان مزافت هيواتن يمنزارو منفساي في الموج كهيو قال مزمرويت هيو قال انهو بكوتابي منگر ككوتابي منبران كوليج عندي اوتوبوس فيرماتا الف بيلو ياغنيونال هياو قال مزمرويت يالونا قواتوج منفساي مزمروج يتلايو قدسات مزافتنا مزاف قدوس منفساي غازيتوج مزيتوج مكارينا اصنان يهونو تقصوج انديهم ليو ليو منفساي فيلموج عزقايتن قربنال هياو قال بلن سلتنسان هيوات بالاچونا هيواتن بميزرو منفساي قربوتوج تموالتن انت ابقوتالن يمطونا يغبنون موبايل 0911-69-08-69 قطر 11-01-41 አዲስ አበባ ኢትዮጵያ ያው ቃል መዝሙር ቤት ያው
نبي بلا إسوا مسكر ساتون هارلونج مسكر ساتون مهنا إنتان كديمو يا كريستوس يسوس مسكر آمين بروستي يسوس كتار دونا مسكر كبرشيت عندهم يد مسكر نزار عندهم يغطى مسكر عندهم يفوز مسكر هارلونج Get out.
Jesus,
Thank you.
ሰው ፓስተር ጸጋውን ተርላ ወደዚህ ጋብዛለሁ እግዚአብሔር ይባርካቸው ሃሌሉያ እጥም ጸጋ ይባርካቸው ጌታ ይመስገን አሜን እስቲ ተው ያላችሁ አሜን በሉ እስቲ አሜን ክብር ለእግዚአብሔር ይሁን አሜን ዘንድሮ እግዚአብሔር መንግስ ዘመን ስለሆነ ተው እንላለን ክብር ለእግዚአብሔር ይሁን አሜን ታውታን ምን ያለው እግዚአብሔር ነው አሜን በልባክ አሜን ምን ነው ብላዬ አሜን በልባክ አሜን እስቲ ተው ኢየሱስ ጌታ አሜን እግዚአብሔር የከለከለው አሜን በልስ አሜን ደስተኞች ሆናችሁ ሲዛሬ አሜን በልስ አሜን እግዚአብሔር ቃል ካንድ ቦታ አለብና በመካከላችን ዛሬ ፓስተር ዳዊት አለ ክብር ለእግዚአብሔር አሜን እስቲ አሜን በሉ በጣም ደስ የሚል ምን ወደ ፓስተር ነው ክብር ለእግዚአብሔር ይሁን አሜን እስቲ ምትወዱት አሜን በሉ እስቲ አሜን እስቲ እንወዳለን በሉ እስቲ በራእይ ምዕራፍ 2 ቁጥር 13 ላይ የራእይ መጽሐፍ መጨረሻው መጽሐፍ ቅዱስ ክፍል ብዙ ክርስቲያኖች የሚፈሩት መጽሐፍ ነው ለምን እንደሚፈሩት አላውቅም እስቲ እናነባለን ምዕራፍ 2 ቁጥር 13 ላይ በፐርጋሞን ላለው ቤተክርስቲያን መልአክ እንዲህ ብሎ ጻፈ በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ሆኖም ስሜን አጥብቀህ ይዘሃል ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኝ ምስክር አንቲፓስ በነበረበት ዘመን እንኳን በእኔ ያለን እምነት አልካድክም ይሁን እንጂ የምንጠብቅበት ጥቂት ነገር አለ የእስራኤል ልጆች ለጣዖት የተሰዋውን ምግብ እንዲበሉና እንዲሰስኑ በፊታቸው መሰናከያ ያስቀመጠውን ባላቅን ያስተማረውን የበለዓምን ትምህርት የሚከለክሉ አንዳንድ ሰዎች በዚህ መካከል አሉ የሊቆናንን ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ ስለዚህ ንስሐ ግቡ አለዚያ ቶሎ መጣባል በአፌም ሰይፍ እወጋቸዋለሁ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ድል ለነሳው ከተሰወረው መና ስጠዋል ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀው አዲስ የምትጻፈበት ነጭ ድንጋይ እሰጠዋል ክብር ለእግዚአብሔር አሜን ባክ በደም አሜን በልስ አሜን በአንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ ክብር ለኢየሱስ ይሁን አሜን እስቲ የኢየሱስ ምስክር የሆነ ሰው አሜን ይበልስ አሜን ወገኖቼ ምስክር መሆን ማለት አንተ ስማ ኢየሱስ ጌታ ነው አንተ ስማ እንዲህ ማለት እሱ ምስክርነት አይደለም በጣም ቅዱስ ሲናገር ስለ አንቲፓስ በአንተ ዘንድ የተገደለው የታመነው ምስክሬ እግዚአብሔር ምስክሬ ብሎ የጠራው አንቲፓስ እስቲ አሜን ብሎ በዚህ በመጨረሻው ዘመን እግዚአብሔር የሚሰራባቸውና የሚሰራላቸው ሰዎች ምስክሬ የሆኑ ሰዎች ናቸው እስቲ እኔ እግዚአብሔር ምስክር ነኝ በሉ እስቲ ብዙ ጊዜ እግዚአብሔር ምስክሬ ነው እንላለን እግዚአብሔርስ እያለን ነው ወይኛ ምስክሮቼ እያለን ነው እስቲ አጠቅናለሁ ሰው አንተ የእግዚአብሔር ምስክር ነው ብሎት እስቲ የኢየሱስ ምስክር ነው ብሎት እስቲ ክብር ለእግዚአብሔር ይሁን በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል ሃሌሉያ አሜን እስቲ አንድ ሰው እኔ ኢየሱስ ምስክር ነኝ ይበል እስቲ አሜን ኢየሱስ በምድር ህግ ምስክር ለመሆን የሚጠበቅ ነገር አለ ህፃናት መመስከራቸው ፍርድ ቤት ውስጥ ያምሮ በሽተኛ መመስከራችን ፍርድ ቤት ውስጥ በህግ የታገደ ሰው ደግሞ እንዳይመስክር ምንም ምስክርነት የታገደ ሰው መመስከራችን ታዲያ የክርስቶስ ምስክር መሆን የሚችለው ማን ነው እስከ ሞት ድረስ ለእግዚአብሔር ቃል የታመነ ሰው ምስክር መሆን ይችላል ሃሌሉያ አሜን ባክህ አሜን በል እስቲ አሜን ይሄ አሜን አያስማማኝ አሜን እያላችሁ አልጠራውም አያስማማኝ አሜን ክብር ለእግዚአብሔር ይሁን አሜን እስከ ሞት ድረስ የታመንኩ ለኢየሱስ እስከ ሞት ድረስ ዋጋ የሚከፍል ሰው የኢየሱስ ምስክር መሆን ይችላል ሐዋርያ ምናምን ነብይ ምናምን እሱ ምስክር ሳትሆን ሐዋርያ ሆነች ምስክር ሳትሆን መሆን አይቻልም ቀድሞ የክርስቶስ ኢየሱስ ምስክር አሜን በሉ እስቲ አሜን ኢየሱስ ጌታ እንደሆነ ምስክር ከበሽታ እንደሚያድን ምስክር ነፃ እንደሚያወጣ ምስክር እንደሚፈውስ ምስክር ሃሌሉያ አሜን እስቲ እኔ ምስክር ነኝ ብሉ እስቲ አሜን ኢየሱስ ነፃ እንደሚያወጣ ምስክር ነኝ ብሉ እስቲ
ክብር ለእግዚአብሔር ይሁን። አሜን። እንደሚባርክ ምስክር የሆነ ሰው አሜን ይበልስ። አሜን። ስሙ ለዘላለም የተባረከ ይሁን። አሜን። ምስክር ለመሆን ራስን መካድ ይጋል። እግዚአብሔር ይህን ጸጋ ለቆልናል። አሜን። ራስን የመካድ ጸጋ ለቆልናል። አሜን ብሉስ። አሜን። ምስክር የሆነ ሰው ካያችሁ በቃ እኔ ይሄ ነገር ሲደረግ እኔ ነበርኩኝ። ባይኔ አይቻለሁ፣ በጆሮዬ ሰምቻለሁ፣ ነገሩ እዛ ቦታ ላይ ተገኝቻለሁ። እኔ ምስክር ነኝ። እሱ እንኳን ባይኖር እኔ ራሴ በቂ ነኝ። ነገሩ በሁለንተና አይቻለሁ፣ በጆሮዬ በአፍንጫዬ ያላየሁት በቃ ያልሰማሁ ያላሸተትኩት ነገር በው በእጀዳ መስክ እኔ ነኝ ምስክር። እግዚአብሔር ብሏል። እግዚአብሔር በዚህ ዘመን ምስክር የምንሆንበትን ጸጋ ለቋል። እግዚአብሔር ብሏል። ስለዚህ ራስን መካድ ተሰጥቶናል። እንደ አንቲፓስ እግዚአብሔር ቢናገር መጥቶ ምን ይላል? የተገደለው ምስክሬ አንቲፓስ አለ። እግዚአብሔር ዝም ብሎ እንኳን አንድ ቅዱስ አላለ ምስክሬ አለ። በአንተ ዘንድ ያለው ሰይጣን በሚኖርበት ኖራል፣ ግን በአንተ ዘንድ ያለው የተገደለብኝ የእኔ ምስክር አንቲፓስ እንኳን ሲኖር ያን ስሜን አልካል። ሃሌሉያ! የክርስቶስ ምስክር ስምን አይክድም። የኢየሱስ ስም ነፃ ያወጣል ብላችሁ ቅዱስ እንደገና እንለዋለን። ስ የኢየሱስ ስም እንደገና ስ የኢየሱስ ሃሌሉያ! እኔ የኢየሱስ ምስክር ነኝ። እስቲ ካልደፈራችሁ ግድ የለም፣ ከዚህ በኋላ ትደፍራላችሁ። ካልገባችሁ ከዚህ በኋላ ይገባችኋል። አንተ የክርስቶስ ምስክር ነህ። ስለዚህ ማንኛውም ቦታ ትገኝ የምትገኙቻችን ውስጥ ያለ የምትገኙ የጽድቅ ስራ ላይ ውስጥ ያለ የደህንነት ስራ የማምነት ስራ ላይ ውስጥ ያለ የምትገኙ የእግዚአብሔር ስራ ላይ አመን በልባት። እስቲ የኢየሱስ ምስክር የሆነ ሰው አንዴ ይሸልል። እስቲ ምስክር ነ ይሸልል። እስቲ የማንም ሳልሆን እኔ የኢየሱስ ምስክር ነኝ። ሐዋርያ ሥራ ላይ ተናገረ እስከ ዓለም ዳርቻ ምኖች ትሆናላችሁ ምስክሮች ባኖር እናንተ አላችሁ። ሰው ባይ በእናንተ ይሄዳል፣ ሰው ባይ ሰማይ በእናንተ ይሰማኛል። ዛሬ ደስተኛ የሆነ ሰው እኔ የኢየሱስ ምስክር ነኝ ብሎ ለጎረቤቱ ይገባስ። ሃሌሉያ! እስቲ ዛሬ የምትወዱት ሰዎች እንደው ውስጥ ያለው ጸጋ ተፈንጥሮ እንዲወጣ እስቲ አሜን በሉ። እስቲ አሜን ይሁን እኮ ማለት ነው። እስቲ አሜን ይለቀቅ በሉ። እስቲ አሜን። ክብር ለእግዚአብሔር ይሁን። አሜን። እስቲ አሜን በሉ። አሜን። ሁላችንም ቆመን በአክብሮት እያጨበጨብን እንቀበለው። አልተለመደ ይሆናል ይሄ፣ ግን ዛሬ እንደምታ ተሎ ተሎ ይመጣል።
ለቤት ዞር ላክና ወንጭ ስትሉም ጥድድ ያረካለ ወይ ነይ ሰውዬ ባሉ ለማለት ያለው ዛሬም ታላችሁ አደራ ለማለት ነው። ኢየሱስ ያድናል። አሜን። እንደ እግዚአብሔር ያለው ማንም በዘመናት ሁሉ እሱ ትልቅ ነው፣ ገናና ነው፣ ቸር ነው። አሜን። አሜን ነው። አሜን። ክብር ለመድኃኒዓለም ይሁን። አሜን። እንግዲህ ዛሬ እግዚአብሔር መንፈስ በትክክል የሚሰራው ነገር እንዳለ በጣም በጣም ያወቁት ደግሞ እዚህ ከመጣው በኋላ ለምን ብትሉ እዚህ ጋር ፓስተር በዘጋው ይሄን ቃል ሲያነበው በጣም ተጽናናው። በጣም ደስ አለኝ። ጌታ ይባረክ። አሜን። ምክንያቱም ብዙ ነገር አየሁኝና ምን ማድረግ እንዳለብኝ ሁሉ ገባኝ። ጌታ ይባረክ። አሜን። ምንድን ነው ያለው? በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። ምን ያለው? በሁለት በኩል ምን ያለው? የተሳለ ስለታም ሰይፍ ያለው። የሚናገረው ማን እንደሆነ በደንብ እንዲረዳ ሰው እያረገ ነው። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀ ይዛል። ሰይጣን በሚኖርበት በአንተ ከተማ የተገደሉ ታማኝ ምስክሬ አንቲፓስ በነበረበት ዘመን እንኳን በእኔ ያለን እምነት አልካድክም። እንግዲህ ቅድም እያል ነበራል ሲናገር ፓስተር አንቲፓስ ምስክር ነው ብለናል። ደግሞ ሲናገር ሰምታችኋል። ምስክር ማለት ደግሞ ኢየሱስ ያድናል ወንድሜ ይዘንተ ከበረ ማለትም አይደለም። ከአንቲፓስ የምንረዳው አንቲፓስ ሞቷል፣ ተገሏል። ኦልሬዲ ግን አንቲፓስ ተገሏል። ግን አንቲፓስ የሰራው ስራ ግን ምስክሩ ነው። ራሱ እግዚአብሔር ምን ይሏል ያወራዋል ማለት ነው። ጌታ ስሙ ይባረክ። ስለዚህ ዛሬም ወደዚህ ወደ አንቲፓስ አይነት መረዳትና የህይወት ኳሊቲ ወዳለው በጣም ደስ የሚያሰኝ ክርስቲያን እንደሚያሰኝ የህይወት ምስክርነት የምንመጣበትን መለኮታዊ ቃል ነው የሚሸጣው። አሜን። ኢየሱስ ጌታ ነው። አሜን። አሜን ነው። አሜን። ራሳችንን የምንፈትሽበት ራሳችንን የምናይበት እና እንግዲህ ተናግረን የምንወጣበት ቀን ነው። አሜን። ይገባችኋል። ክብር ለኢየሱስ። አሜን። እውነቱን ተናግረን የምንወጣበት ቀን ነው የሚሆነው። ምንም አናምቻምችም፣ የሆነ ነገር አንፈጥም። ዛሬ በቃ ትክክል በማንነታችን ተገልጦ የምንወጣበት ቀን ነው። ጌታ ይባረክ። አሜን። ኢየሱስ ክርስቶስ እግዚአብሔር ልጅ እርሱ ለዘላለም ጌታ ነው። አሜን። እስቲ ዮሐንስ ናታና ከቁጥር ምፈልገው ቁጥር 19 ነው። ግን ከላይ ጀምሮ ማንበብ ፈልጋለሁ። ጌታ ስሙ ይባረክ። ከአስር ጀምሮ ላንብብ። በጌታ በኢየሱስ ስም አንብብ። ምዕራፍ 1 ከቁጥር 10 ጀምሮ እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀው። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየ። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርኩለት እርሱን በማለት ጮ ስለ እርሱ መሰከረ። ከእርሱም ሙላት ሁላችን በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶን እግዚአብሔርን ያየን ማንም የለም። እስቲ በሉት ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠ። 19 ላይ እንደዚህ ይላል፣ አይሁድ ማንነቱን እንዲጠይቁት ካህናትና ሌዋውያን ከኢየሩሳሌም ወደ እርሱ ሲልኩ ዮሐንስ የሰጠው ምስክርነት ይህ ነበር። ከመመስከርም ወደኋላ አላለም። እኔ ክርስቶስ አይደለሁም ብሎ በግልጽ መሰከረ።
كما مسكر مولوانا على يعني أطرقم مسكر على كادم من بيه استدار يوم مسكر على الكادم مسكر على الكادم آمين نو آمين جيتا يبارك قدرة عندنا إرسو تادي النسو تادي أنت من إلي عزمه بلو تيانت إرسو عيدا لهم مالا النسو تادي نبينا أنت إرسو عيدا لهم سين مالسا بمتر شام انقدياس مالنا للاكم سويت مالسا دنسات سلراس من تلا سلراس من تلا أنت يوانسا بنبيو بإسائياس النتنة قرأو لقيتا من قد أكل لتيار بمدر بدا يميشو دم سنين سين مالسا هاليلو آمين آمدتو چاچن زکار گرنا کروست یم میرا دا کتاب مکار کلا چسر آگا لراکن مرس مزد زند سلر آسی من تلا آنتا من یمانک تیرس زاری آنتا من اخیر گونیان لارنم سماكيو نادلنا زماري نادلنا بتنتنا نادلنا بتسموتش نادلنا داريك تياك أنتن بملكة سلونا أنتن بملكة سلونا لازم السهل أبتن من متعبتك أنت من يسوس يسوس بقول له لا يسمع تاني ألا قول له لي متقل ينقص تاتو له نقص يجيتو تقوله كده ألفا نوميجا في تنيا خالني مجمعريا مجبرشين لله كموتان بكونيوك يداويت سر النازل ينقط بوك يمتابرا يتصدق تاني عينو تشين نبر مارسات بكروتشي قال الناس يوم يمت كفتوني ميزاقا يلين يوغا بمتادك أصدقنا تاماني مات يدادك أبات يمبلت آمين يسوس آمين نامسقنا آمين أنت لزلالم كيتا آمين بسي بمكاكل أجن سلال لنا كبرا آمين زابير وين كدوسان بمكاكل أنت كدوسو منفسي مننا قرون بلباتشون di sana belum baca on dia nol, dagemong kezaber ulas zaman aja on di tak, ancaman dalam berdiri kalian belum bisa work pun demi, dalam berdiri belum baca ni terasa work kalian dia nol, kezaber hero yang orang aja belum berdiri kerja tu bayar sumbernya sendiri, ni nampak nasib barang yang dah itu, rasa ini cuma ini sokong kita mohon fokus ke dusun belaya ke brandon nak, kezaber on datar dah jangan anda tak kisah, ini sendiri. بشتا من فسد الكفين آمين تنشن باريا مردان آمين قلو لك مريم آمين قلعاتن بكنا نتردن نتعوتو عن تنكال ردان آمين زابرو كفو برو آمين ناكب رأي آمين بيسو السم آمين آمين يكيتا يملاكا تنسن بروكيو آمين للا أكل مرسن تنسن أنتمان بدأم دسمي لنا قرزي قال من دون النتاقه اللي قالوا يوهانس قا سيمته النزي سوى يتركه سيمته يوهانس النزي نعمت مسيونا قالت إنه ما ديسو تركه نبي يوهانس راسو مسيون دارونا مسكرة بلو رسطو تاركا نا أنت متنا قد تعلم وطن قريب مسيونا مالتنا عن تارتوك عندو مسيو ياسفالو لقر من دون أولا عجو تلو سر سوى ينسعني سو يو يمي سرا بسرا عدد عربو عقايدو إذا متمكع وطام سيمتو سيعود بعد سلطان في الوطة لك لكم سنة سرا تياس قربون ببلاهم فوق تساران لأينهم نزيهم أنا يوانس عقايد كاكلانا سنة سرا تياندو عقايدو ويقا واتشو ولا تينو نقراتشو لنجرا ورنا ناقر قلو آمين نو آمين يا قرب بارت أقاتونا لنجي سنة سرا تكاليلا سنة سرا تيبلي من تبار آمين نو؟ آمين يمي تارو راحت ساتو لسالي قيتا آمين أنت ببوستا يمي تساتون مطوبر رياس سوى يلين لنقر عنك لنقر
ኢየሱስ ያድናል አሜን በራሴ በኩል አላቅም የሌሎችን የጌታ ባሪያዎችን አሳብ እኔ ግን እየጨከንኩኝ እዚህ ማለት አሜን ለማንም ማለት በረከቱ ለማንም ይጨክ አሜን ኢየሱስ አባቴ አሜን ስታውን የሰዎች እንደብኝ ወደፊት ነው አሜን ተከርቼ ስለመጣሁ በድፍረት ነው የምናገረው ዛሬ ላይ ተሰሰብኩ በድፍረት ደግሞ አብረን ራሴን ጨምሬ ነው ሰብከው ግን እንትን አይነት ሰው በትቢት የተወጠርኩ ሰው አይደለም ራሴን ነው የማሰሰብኩ ኢየሱስ ጌታ አሜን ስለዚህ ሁላችንም ራሳችን አይተን ነው አሜን ስማማችሁ አሜን በቃ ስለዚህ ዮሐንስን ሲያውት የመስዩ አይነቱ አደረደ መስዩ ሲመጣ ለምን እንደሚመጣ ይታወቃል መስዩ ምን አይነት እንደሆነ ይገባቸዋል ስለዚህ የመስዩ አደረደ ነው ነገሩ ተቀላለለ እናንተ ፍኑት ልጆች ነው የሚለው ሲሪየስ ነው ከከተማ ሲመጡበት መሳሪያ ይዘው ምናምን ሲመጡ እኛ ወታደር አይደለኛ ባለስልጣን ምናምን ስለ ስርዓት ያዘው ጉቦ አትቀበሉ ደሞዛችሁ ይብቃችሁ ምናምን ነው እኛ ጉቦ ተቀብሎ ምን መሰለ ቤት የሰራው ሰው ይሄ ቤት ነው መስጋና አሁን ስለዚህ ይሄ ዮሐንስ የሚባል ሰው ግን በጣም ደስ የሚል አገልጋይ ሃሌሉያ አሜን ያለው በመድራችን ላይ እንዲያርስ ሰዎች ያስነሳ አሜን የሚያኖረው ያቀው መድረበዳ ነው አገልግሎት በጀመረው የጀመረው ሙዛ እንደውም ከተማ ያልተበላ ምግብ ይወል አንበጣ የብራማ ወሸት ነው ከተማ እና ከተማ አንድም ሬስቶራንት ይገቡ አንበጣ አብስቶ ያመጣ ቁጭ ምናምን ይሄ አሜን አሜን ስለዚህ ኖሮ የወራ አማር ይወላ በስነ ስርዓት ፍሬሽ ያልተቀላቀለ ሃሌሉያ አሜን ያልተቀላቀለ ምናምን ከስኳር ጋር አንተምንት ያለው ዳሬት ቀጥታ ከምናምን እስከ ግንድ ውስጥ ይሁን ከሆነ ዋሻ ውስጥ ይሁን ብቻ ያወጣ ያነክታል እንደሱ ማን ተስማማው ኢየሱስ ያደረ አሜን ስለዚህ የከተማ ነገር አልቀመሰም ሰው ችግራችን እኮ የከተማ ነገር ቀመሰም ገብታ አንድ ቀን ተጠርተን እናገለግልና በእንትን ማናቀው ሬስቶራንት ከተው ያወኛል በእንትን ከዛ በኋላ እኛ እንትናችን ይለወጥ እንጂ ጌታ እናስለመደን ነው ኖሮ ስንት ሰራ በመድራችን ተሰርቶ ኢየሱስ ጌታ አሜን ካምባላይ ማንም ምንም ነገር ይቀራል እንቅጮን ምን እናገር ባለው አለበለዚያ አስሙልኝ ስለ ስርዓት ይዘን ቦላሊ ልብሰ ለማን ነው እግዚአብሔር ምስክሬ ነው ወስኝ ነው ሰምቆታ አሜን እየጎረም ሰው ያለ በጌታ ቢሉ ነገር ደስ ብሎ በቃ መቀይ እንደዚህ ኢንጆይ ያር ደስ ይያለ ቤተሰብ ነው አሜን ነው ስለ ቤተሰብ ስለሆነ በስነ ስርዓት ነው የምናወራው ጉዳችን በደንብ ነው ይለያል ዛሬ አሜን አሜን ግራቱ ዛሬ ሰው የሚታይበት አይደለም ይሄ መልእክት ምናልባት ቪዲዮም ስለሚቀረስ ለብዙዎች ይደርሳቸዋል ሁላቸውም ራሳቸው እንዲያው መከራን ይዘናል አሁን ከሌን እንዲያው ይፈልጉ በቃ ዛሬ ራስ ነው የሚታል ሃሌሉያ አሜን በጣም ስለዚህ የሰውዬ ከተማ ማለ ምንም ዛን ያለው ሲመጣ እናንተ ፍኑት ልጆች እናንተ ግን አንተ ስለ ስራት አንተ ምን አርገህ ምና ማጥመው ቆይ ይያምጣ በቃ እንደኛ ነው ሰውዬ ወቅ ለጌታ ነገር ጫክሏል ለዛሉ ምን ሰማቀው ምና ያለ የሰበቀ በስነ ስርዓት ሲመጣ ምን አርገ ነው አንተ እንዴ ነው ያለ ና ወንቲን እስቲያል አሜን ያለ ታውቃለህ እንዴ ዝም ብሎ ቀባብቶ ከመለከም ይካል አሜን ነው አሜን ወንቲን ያኖር ቃል ነው ሃሌሉያ አሜን እክ ምን አለሽ ነው አንቺ እንዴ ባለው እንት ነው እንዴ ወረቀት ይሄ ወሬ ሰማን ምን አሁን ነግሬሻል ወሬ ነው አንቺ ትግ ነይ ደሞ አንዲማ ምንድን ነው አንተ ካልጎደኩ አሳይ ካልጋን እንደው ሁለተኝ እው ሁለተኛ ካል አርፈ በስነ ስርዓት ወደቀ ሃሌሉያ እያንዳንዱ ችግሩን እየተናገረ ለበቃ ሰውዬው ሲሪየስ ሃሌሉያ አሜን ስለዚህ ነው አንተ መስዩ ነው ያለው አደለው ማለትሱ ደግሞ ሰው መስዩ ነው ቢባርኩ በዚህ ዘመን እኮ እንኳን መስዩ ነው ተብሎ ዝም ብሎ ጺማቸውን አስረዝሙ ፊልም ላይ እንደምናየው የጂሰስን ፊልም እንደሰራው ሰውዬ ፊልም ጺማቸውን ያስረዝሙና ምናምን ቀሚስ ምናምን ይቆያሉ እንትን ቀሚስ ረጅም ይለብሱና
ኢየሱስ ምን ተነስቻው ምንም ይላል አይታቸው እና አረምት ኢየሱስ መጣ ተብሎ በቴሌቪዥን በሴኒ ምንም ያሳዩና ከሶስት ወር በኋላ ያ ኢየሱስ ምን ሲል ነበር ሲሰርቅ ተያዘ ምንም ሰውን ፋክ መስዩ ነው ተብሎ ተነግሮ ለጥርጣለ ዝም ብሎ ከነከተው እኔ ኢየሱስ ነኝ ብሎ ይነሳል የኢየሱስ ነገር ማይባል ይባል የመጨረሻው ማሳጭቆ አስተኛው ክርስቶስ መስዩ ነኝ ብሎ አረመጠ ሲስተም ነው ጫውስ በቃ የመጨረሻው ጻድቅ ኢየሱስ ነው ሃሌሉያ አሜን አስተኛው ክርስቶስ እኮ ይመጣ ዳዊት ነኝ ብሎ ይባል ዳዊት ነኝ ብሎ ይመጣ ማይ ከበረ ኢየሱስ ነኝ ካለ ግን ብዙ ተቀባይ አለ ጻድቅ ነው ኢየሱስ ሃሌሉያ አሜን ስለዚህ ሰው አይደለም ማለት በቃ እሱን አይደለም ካለ ቀጠሩና በቃ በቃ ገባና ልጅ በቃ ኤልያስ በቃ አንተ ኤልያስ ካለው ሌላ በቃ ኤልያስ ምክንያቱም ስራ እንደ ኤልያስ ጠቃይ በየሆነ ነገር በጽድቅ ነው የምታደርገው በቃ ኤልያስ እንዳንተ በቃ ኤልያስ አንተ ኤልያስ በቃ እኛው ቀና ምናምን ሲሉት እኔ ኤልያስ አሜን ያው በዚህ ዘመን ቢሆን ኤልያስ ለሚሉት ምን እንደምታቀላጡ አው በጣም ብዙ ጊዜ ከኤልያስ ብዙ ማለት ኤልያስ እንኳን አይደለም ግን አብረን በቃ ተክላለ ጸሎታችን አብረን እንዳለ ፌሎሺፕ አንድ ላይ ነን እኔና በቃ አሁን እንቻ በቃ ተያሳደቁ ነው ቢለው ሰጣቀላጡ ሙሽከሎ ጌታ ምስክር አንዳንድ ሰዓት ሞባይል ሲደውሉ ተሄዱ ምናምን እንደነ ስትሉት ገና ሳጠይቁት እኮ ኮን የተወደደ ወይ ዘማሪ ጋር ወይ የተወደደ ሰባኪ ጋር ሆነ አው አው ከዘማሪ ትናጋልኛ እኔ ወጭ ሱፈል አው ከፓስተር አብሬ ነኝ አብረን አው አብረን ነን ያለ ምን ያስፈልጋል የተጠየቀው ዛሬ አንተ ነህ እስቲ አሜን ወይ አሜን የተሽፋፍንበት ነገር ዛሬ ይፈርሳል አሜን ያው እግዚአብሔር ምስክር ነው ስለዚህ ዮሐንስ እኔ ልክ ነው ምናምን ከሱ ጋር አብረን ነው ምና አይ አብሮ ለመጣጋ በራሱ እሱ በግል ደግሞ ክርስቲና የግል አሜን አሜን እውላችሁ አሁን ወደ እግዚአብሔር መንግስት ስትሄድ በቃ በግል ነው ታምን ነበር ያው ማን ነው ታምኑ ኢየሱስን በሰላም ነው ከዛ ደግሞ ለሰራው ስራ በስነ ስርዓት ተጠየቃል ብቻ እንዲያርገ ነበር እንዲ ነበር ምንድን ነው እንደዚህ ነበር ለዶች አልሰጣን ብዙ ብዙ ነገር ይቀርብብናል ለሚቀርብብን መልስ ነው ሰጠው እናቴ ነጭ ምናምን ብትል እናቴ ነው አይደል ያቆም እናቴ ነው ለግድ ነው እዚህ ለግድ እዚህ ነው ምን ያደርጋል መስያ ነው አሁን ከእኛ ጋር መጥቶ አብሮ ጫናቴ ቱብዬ ያለ ሲናብሮ ከኛ ማታም ነው ሲሳጆች ነበረ ቆጫኝ እያለ አሜን ዛሬ ግን እንደና ከመጊዳ ነው ይሄ እንደዚህ ለምን ይሆነ በቃ ዛሬ እድል ሰጥቶናል መቼም ሁሉ ጊዜ ታቃላችሁ የሰከንድ ቻንስ ጌታ ነው ይላል ሰከንድ ቻንስ ይሰጣል በጣም እድል አለሱ ጋር ብዙ እድል አሜን ዛሬ እድል ሰጥቶን እድል ሰጥቶኛል የሚል ሰው ዛሬ መጨረሻ ራሳችን አይተን ወደም ትርጥረት አደረን አውተን ማርቀስ ቢፈልግ በፊቱ አልቁሶ ኡ ማለት ቢፈልግ በፊቱ ኡ ብሎ ከላያችን ላይ ቀንበር ተሰባብሮ በአዲስ ማንነት ነው ከዚህ ጉባኤ አንተ ማለት ነው አይቻል ይህን ደግሞ አይደረግም ብትሉ ይደረጋል በጣም እርግጠኛ ነው እንኳን አይደለም ትልልቆች ከተኮነ በኋላ በእኛ እድሜ ቀርቶ አይደለም የኔ ልጅ የኔ ልጅ የኔ ልጅ የሶስት ዓመት ተኩል እያለ ሶስት ዓመት ተኩል ህፃን ልጅ ነው እኔ ልታጠብ ወደ ቧንቧ በር ከፍቼ ስወጣ እሱ ቆቆሬ ቁጭ ብሎ ከዛ ይዘምራል መዝሙር አንድ ምንም ሳመርክ ምዘምርበት መዝሙር ነበርና በየት መጣለህ አትባል አረማመድ አይታወቅም እያለ እኔ ስዘምር የሰማት ቁጭ ብሎ በየት መጣለህ አትባል ምናምን እያለ ሲል እኔ ደስ አለ ና ቢወቃት በቃ ልጄ ፈሳይ ወለ ጀኒ ታጠብኩ ያለ አስቤ ሻራውከ አስቤ ሻራውከ ማውጭ ወዲያ ቆሎ ወዲያው ዞር ያየውት ናስ በቃ ኮምፕለ ግጥሮ አስቤ ሻራውከ አስቤ ሻራው እንግዲህ የሶስት አመት ተኩል ልጅ አስቤ ሻራቅም ካለ
ስለዚህ በዚህ ምን መሰበክ የለበትም ትራላችሁ እግዚአብሔር ምስክር ነው ብዙዎች ይሄን ወልት እንዲሰሙት ፈልጋለሁ ማንነታችን መጣ ግን ፍርጥ ጣርግን ባምላካችን ፊት ብለን አድርስ አሜን ዘመኑ በጣም የሚያስጠላ ሰዎች በኮምፒውተር በኢንተርኔት አሜሪካን ካለች ሴት ጋር ወንድና ሴት ልጆቻቸው ጻናቶቹ ተብራሽ ታይለን ኢምሩ ያደባባይ የሆነ ምነት እኮ ነው እና በሰልክ ብለብዞች ጻልያለሁ ኮሌጄ በዚህ በኢንተርኔት ተብራሽኛ ገርል ፍሬንድ አላችሁ በደም ሴክሹዋል ኢንተርኮርስ ጀምሯል ጻናቶቹ እና 14 አመት ልጅ ነው ባለፈው ከደውሎ ፓስተር ዳዊት ነው አዎ በጣም ባክ ባለፈው አሴምብል ሰብከ ነበር አዎ ምንድነው እንደዚህ ስለ እድሜ ስለ ጮኝነት አዎ እና ጮኛዬ ትታኝ ሄደች ፓስተር ዳዊት በቃ በእድሜያቸው አይደለም ብሎ ሰብኳል ብላ ትታኝ ሄደች አይ ትታኝ ሄደች ስንት ነው አንተ እድሜ ስለው 14 ነው ስንት ያክል ነው አሁን ነው ሰው አታውቁ እንዴ ያ 14 አመት ልጅ ወደ 7ኛ ክፍል ያለለች ገነ ፍሬንድ እንትን አለ ጮኛ ነው ፍናጮ እኛ እንት በጣም ብዙ ጊዜያችን ረጅም ጊዜያችን ነው ሲል ገረመኝ ለካ ልጅ በሰባት ላይ ያዛሉ ረጅም ጊዜያችን እና ምን እንደሆነ የምትፈልገው ማለት በቃ እኔ በጣም ምናምን አለ በእኔ ሁሉ አንተ በጌታ ነው ቤተሰቦችስ በጌታ ናቸው ስነ ስርዓት ይዘን አርፈት ማርዶ ነው ተማ በስል ነገር ያ አጣው ልጆኛ የምትይዝበት እድሜ አይደለም 14 አመት ማለት ሳምቡሳ የምትበላበት እዚህ ወቅት ላይ ስላለ ነው የማንነት ጥያቄ ነው። ዛር ታረዳ አይቻል። ስለዚህ እንቅጩን ተናገር። ለስጋ ማንነታችን ዛሬ ሐሳቡን ገልጠንለት። አሜን። አዋጅ አውጀምት። አሜን። ኢትዮጵያ ውስጥ የተለመደው እንዲህ ማለት ነው። ሰው ላይ መጥቶ እንትናና እንትናና አንቺ ስራሽ አንተ ስራሽ ማን ነው? ሰው ላይ ግማሹ ሰው ላይ ይጽፋል። ሰው ላይ ባሉ ፎንትና ዲግሮም ትሪያ ነው ዘመር ምን ራሱ እንኳን አንድ ቀን አይተዋል ሲጠቁም እንደልቡ ግማሹ በስርከቱ ሌላውን ይጨፈጭም አንተ ከሌላ ነው ሰማት አትገባም ማለት ደፋር የመንግስት ሰማት መክፈቻ በሱ እጅ ያለ ይመስል ደፋር ሰማት አንተ ምንልበት ሳይሆን እንዴ እናዞራለን እንጃችን ማለት በራሳችን አይሰል ስለ ስርዓት ዘለም እንጠብቅ ኢየሱስ ክርስቶስ ጌታ ለዘላለም ጌታ አሜን። ስለዚህ ዮሐንስ በጣም ደስ የሚያሰኝ ሰው ማሰከረ አለካለ በቃ እኔ ማለት አላቸው ሲሉት ኤልያስ ነው ይላቸው ስለቻለ እኔ ማለት አላቸው በነቢዩ ኢሳይያስ እንደተጻፈ በምድረ በዳ የጌታ መንገድ አቅኑ ብሎ የሚጮህ ምንድነው ድምጽ እኔን የምትፈልጉኝ ከሆነ እኔን የምታገኙኝ በኢሳይያስ መጽሐፍ ላይ እስቲ አሜን አሜን እኛስ ምን ገኘት እኛው ዘብላዩ